በናዝሬቱ በጌታ በኢየሱስ ስም የትኛውም አይነት በሽታና ደዌ አሁን ይነቀል። አሁን ቼክ ማድረግ ትጀምራላችሁ። እጃችሁን በጫናችሁበት ቦታ ላይ የነበረውን ህመም ቼክ አድርጉት። 100% እርግጠኛ ነኝ የጌታ መንፈስ እንደነቀለ። እናንተ ደግሞ ሌላ ነገር ታውቃላችሁ። መፈወሷን በሰውነቱ አወቀች ይላል። ምን ሆነልህ? ኩላሊት በጣም ያመኝ አሜን። ነበር ያመመ በጣም ቆይቷል። ሶስት ቀን አራት የለም ምንም የለም ምንም ነገር it's gone አባቶይ በዚህን ሰዓት ጸልያለሁ። አሁን በዚህን ሰዓት ደዌ ሁሉ ህማም ሁሉ ከህዝብ ላይ የተነቀለ ይሆን። ህይወታቸው ላይ ተጣበቀ የትኛውም አይነት አጋንንት ያመጣው አደጋ ያመጣው ሁኔታዎች የፈጠሩት የትኛውም አይነት ደዌና ህማም በኢየሱስ ስም የተነቃቀለ ይሆን። አሁን ተአምራትን ለመቀበል የተዘጋጀ ሰው ብቻ በሚያመው ቦታ ላይ እጆቹን ይጫንና ይሄ የኢየሱስ ክርስቶስ እጅ ነው ብሎ እጆቹን በሚያመው ቦታ ላይ ይጫን። No matter what your sickness, your challenge in your body will be removed right now. አሁን ይወገዳል። ለምን የተከፈለበት ነው? ፈውስ የተስፋ ቃል ሳይሆን የተፈጸመ ቃል ነው። የፈውስ ኪዳን የተስፋ ቃል አይደለም፣ የተፈጸመ ቃል ነው። በመገረፉ ቁስል ተፈወሳችሁ ነው የሚለው። የተከፈለልህን ለመቀበል ነው የምትዘጋጀው። የተከፈለልሽን ለመቀበል ነው የምትዘጋጀው። ሃሌሉያ! ምንም አይነት ህመም አሁን በሰከንዶች ውስጥ ይነቀላል። አሜን። ቼክ ታደርጉታላችሁ፣ ሰውነታችሁ ላይ አታገኙትም። አሜን። በናዝሬቱ በጌታ በኢየሱስ ስም የትኛውም አይነት በሽታና ደዌ አሁን ይነቀል። አሜን። የአጥንት በሽታ ይነቀል። አሜን። ጨጓራ በሽታ ይነቀል። አሜን። የኩላሊት በሽታ ይነቀል። አሜን። ማናቸውም አይነት የውስጥም የውጭም በተለያየ ስም የተጠራ ደዌ አሁን በኢየሱስ ስም ይነቀል። ፈውስና ተአምራት ይሆን። ነፃነት አሁን ይሆን። እጃቸውን በጫኑበት ቦታ ላይ ያለ የትኛውም አይነት በሽታ አዛለው በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። አሁን ደዌን እንዳያስተናግድ ሰውነታቸውን አዘዝኩኝ። ፈውስ ብቻ ይቀበል። ፈውስ ብቻ ይቀበል። ተአምራት ብቻ ይቀበል። ነፃነት ብቻ ይቀበል። በኢየሱስ ስም ሙሉ ለሙሉ ሰውነታችሁ በእግዚአብሔር እሳት የተዳሰሰ ይሆን። በመንፈስ ቅዱስ እሳት ገለባ ሁሉ ይቃጠል። በሽታ ሁሉ ይቃጠል። እርግማን ሁሉ ይቃጠል። ደዌ ሁሉ ይቃጠል። አጋንንታዊ ስራ ሁሉ ከላያችሁ ላይ ይነቃቀል። በጌታ በኢየሱስ ስም ጸለይኩኝ። ፈውስ ሆነ። ፈውስ ሆነ። የደዌ መናፍስቶች ይመቱ። የበሽታ ኃይላት ይመቱ። የፈውስ መላእክቶች አሁን ዴሊቨሪ ያድርጉ። ፈውስ ፈውስ። እጃችሁ ላይ አንዳንዶቻችሁ እንደ ሙቀት ይሰማችኋል። አንዳንዶቻችሁ እንደ ቅዝቃዜ ይሰማችኋል። ዲፕ የሆነ ንፋስ ነገር ሰውነታችሁ ውስጥ ይሰማችኋል። አንዳንዶቻችሁ ውርር ያደረገ ከሰውነታችሁ ላይ ይሄዳል። በኢየሱስ ክርስቶስ ስምና ስልጣን አሁን ፈውስ በላያችሁ ላይ ሆነ። እጃችሁን በጫናችሁበት ቦታ ላይ አንዳችም የህመም ጉልበት ላይሰራ የተነቀለ ይሆን። የተነቀለ ይሆን። አሁን ቼክ ማድረግ ትጀምራላችሁ። እጃችሁን በጫናችሁበት ቦታ ላይ የነበረውን ህመም ቼክ አድርጉት። እኔ 100% እርግጠኛ ነኝ የጌታ መንፈስ እንደነቀለው። እናንተ ደግሞ ሌላ ነገር ታውቃላችሁ። መፈወሷን በሰውነቱ አወቀች ይላል። ስለዚህ አሁን ቶሎ ብላችሁ ቼክ አድርጉ። ጎንበስ ቀና እያላችሁ የወገብ ህመም የነበር የአጥንት ፕሮብለም እጃችሁ ላይ፣ እግራችሁ ላይ፣ ትከሻ፣ የተለያየ ሰውነታችሁ ክፍል ላይ እጃችሁን በጫናችሁበት ቦታ ላይ የነበረ ደዌ አሁን ቼክ አድርጉት። በኢየሱስ ስም የተነቀለ ይሆን። የተነቀለ ይሆን። ሃሌሉያ። አንድ ነገር አውጅላችኋለሁ። በዚህን ሰዓት ፈውሴን ፓስተር ተቀብያለሁኝ። አጽናልኝ። ተአምራት በህይወቴ ላይ ሆኗል። አሁን ፈውስ፣ ቅድም ያመኝ የነበረው እጆቼን የጫንኩበት ቦታ ላይ የነበረው ህመም የለም የምትሉ ብቻ አንድ እጃችሁን አሳዩኝ። አንድ እጃችሁን። ፕሬይዝ ጋድ። ቶሎ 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 ቶሎ። ፕሬይዝ ጋድ። አጽናላችኋለሁ። በሽታውን ይዛችሁት አትሄዱም። ፓስተር ቅድም አሁን ስትጸልይ የነበረው ህመም አሁን የለም የምትሉ ቼክ አድርጉትና የፈውሳችሁን የተአምራታችሁን ስጦታ በህይወታችሁ ላይ አጸናለሁ። እቤት ሄደህ አያገኝህም። እቤት ሄደሽ አያገኝሽም።
እቤት ሄዳችሁ ያገኛችሁ አይመለስም። አሜን ትላላችሁ ወይ? ኢየሱስ ያድናል። ኢየሱስ ያድናል። እስኪ እጆቻችሁን አሳዩኝ። አሁን ፈውስ ኢንስታንት ፈውስ አሁን ተቀበላችሁ። ፕሬዝ ጋድ። ኦኬ ፕሬዝ ጋድ። ማን ነው ስምሽ? ምህረት። ምን ሆነ? አው ጠፋ። ያምሽ የነበረው? አው ጀርባሽን ያመመሽ ነበር? አው ጀርባይና ሞይ ነበር ሰሞኑን። ኦኬ አው እና አሁን ጸልይ ቀና ስሉሉ እየተሰማኝ ነበር ጀርባይንና። የለም የለም። ኢትስ ጎን። ምንም ነገር ኢትስ ጎን። ያ ለዘላለም አይመጣም። አይመጣም። በኢየሱስ ስም ፈውስሽን አጽናሁት። አሜን። ኢን ጂሰስ ኔም ተአምራትን አወጅኩኝ። አሜን። በኢየሱስ ስም ደግሞ የተከፈተ በር አወጅኩልሽ። አሜን። እግዚአብሔር አምላክ እንደዚህ ያሳየኛል። You need it በጣም desperately የፈለግሽው ያለሽው የተከፈተ በር እግዚአብሔር አምላክ አክሰስ ስጠኝ ይያልሽ የጸለይሽበት ያለውን ነገር አየሁኝ። እግዚአብሔር አምላክ ያንን በር ከፍቶታል። አሜን። ተከፍቷል። ሲሪየስ የሆነ አክሰስ ነው የምትፈልጊው። ሲሪየስ የሆነ እግዚአብሔር ሆይ ልክ ነው ማውራው ነገር ይሄንን አክሰስ desperately እፈልጋለሁ ይሄን በር እፈልጋለሁ ይያልሽ ነው ያለሽው። ጌታ አምላክ እንደዚህ ያለ ተከፈተ። አሜን። ተከፈተ። አንድ ሰው ሲጮህ ይንገራታ ተከፈተ። አሜን። ተከፈተ ብሎ አይዞ አትቅና። ልክ ለሷ ስትናገር ባንተም ህይወት ላይ ይሰራል። አሜን። ክብር ለጌታ ይሁን። አሜን። እኔ ሁሌ ነግራቸዋለሁ አይደል፣ አንድ ቃል ሲመጣ አንድ ሰው ላይ ብቻ አይደለም፣ እንኳን እግዚአብሔር ቃል አንድ ቦምብ ሲፈነዳ እንኳን ፍንጥርጣሪው ብዙ ሰው ጋር ይደርሳል። ስለዚህ አንተ ለሰው አሜን ስትል አንተም ላይ በረከት ይመጣል። አሜን። ኢየሱስ ያድናል። አሜን። ፈውስሽን አጽናን። ተአምራት በሮችሽ ሁሉ ይለቀቁ። አሜን። ኢን ጂሰስ ኔም። ማን ነው ስሙ? የኔ አባት መለስ ይባላል። መለስ። አቤት። እንዴት ነህ? ክብሩ ይስፋው። አሜን አሜን አሜን። ክብር ለጌታ ይሁን። ምን ሆነልህ? ኮላሊት በሽታ ነበረ። አሁን ወደዚህ ሲመጣ ራስ በጣም ያመመኝ ነበረ። ጓደኛዬ ነበረ አንድ ቀዝቃዛ ውሃ ግዛልኝ ምናምን ያልኩ ነበረ። ኮላሊቴ በጣም ያመኝ ነበረ። ከዚህ በፊትም ብዙ ጊዜ ያስቸግረኛል። አሁን ስትጸልይ እንደዚህ ጀንጫ እናደረግኩትና በኢየሱስ ክርስቶስ ስም ፈውስ ይሁንልኝ ባልኩት፣ እሺ፣ ከዛ ዳንኩት። አሁን ምንም ነገር የለም የሚሰማ? ምንም የሚሰማ ነገር አለ? ምንም ምንም አይሰማኝ። እንዴ አርገዋ በደንብ። ሃሌሉያ። ምንም የለም ምንም የለም። ኢየሱስ ክርስቶስ ያድናል። አሜን። ስንት ጊዜ ነበር ያመመ? በጣም ቆይቷል? በጣም ቆይቷል። ዛሬ ምንም ነገር የለም። በኢንስታንት የሆነ ሂሊንግ ሆነ። ምንም የለም። ኢየሱስ ያድናል። አሜን። እንደዚሁ በተለያየ ስቃይ ውስጥ ያላችሁ ዛሬ ምንጩ ደረቀ። አሜን። የስቃዩዋ ምንጭ ደረቀ እንደሚል ከላያችሁ ላይ አደረኩት። አሜን። ኢን ጂሰስ ማይቲ ኔም። ለዘላለም ተባረክ። አሜን አሜን። ፈውስህን አጸናሁት። አሜን። ፈውስህን አጸናሁት። አሜን። ይዋጓል በሉት እስኪ። አያሸንፉህም። አሜን። ይዋጓል በሉት። አያሸንፉህም። አሜን። ኃይለኛ ትግል ላይ ነው ያለው። ባለው በስራ ሁኔታ ኃይለኛ ትግል ውስጥ አየዋለሁኝ። ኃይለኛ ትግል ውስጥ ኃይለኛ ትግል ውስጥ ነው የማየው። ሰልፍ ውስጥ ነው የምመለከተው። እና ከዚህ ሰዓትና ደቂቃ ጀምሮ ይሄ ሰልፍ አየ። ዳዊት እንደዚህ አለ፣ መክበቡንስ ንብ ማርን እንዲከብ ከበቡኝ፣ ነገር ግን በእግዚአብሔር ስም አረኳቸው፣ አሸነፍኳቸው። ንብ ማርን እንደሚከብ ነው የከበቡኝ አለ። ንብ ማርን ሲከብ ኖርማሊ በሰልፍ አይደለም የሚከበው፣ እንደዚህ ውርር ነው የሚያደርገው። በእንደዛ አይነት ወረራ ውስጥ ነው ያለኸው። በእንደዛ አይነት ከበባ ውስጥ ነው ያለኸው። ነገር ግን እግዚአብሔር አምላክ በእግዚአብሔር ስም አሸነፍኳቸው እንደሚል ከዚህ በኋላ በሞገስ ትሄዳለህ። አሜን። እስቲ አንድ ሰው ሞገስ ይበል። በኢየሱስም ሆነላችሁ። አሜን። ሃሌሉያ። ኢን ጂሰስ ኔም አጸናሁልህ። አሜን አሜን። ማን ነው ስምሽ? ማማ መሰረት። መሰረት፣ ምን ሆነልሽ? እኔ ከመምጣቴ በፊት ወገቤን በጣም ያመኝ ነበር። እሺ። ለስንት ጊዜ? አሁን 3 ቀን 4 ቀን ይሆናል። በጣም ነበር የሚያመኝ። እሺ። አሁን እዚህ ራሱ ለማምለክ በጣም እየተቸገርኩ ነበር። ምንድን ነው እያልኩኝ። ኦኬ። ከዛ አሁን ከተጸለየ በኋላ እጃችሁን ጫኑ ምናምን አልክ። እጄን ጫንኩ። አሁን ምንም ስሜት አይሰማም። ምንም ነገር ጎንበስ ቀና ብለሽ ቼክ አረግሽው? ምንም ነገር። በደንብ ሽብሸባ ያመኝ ያመኝ ነበረ መቆም እስከሚያቅተኝ ድረስ። ግን አሁን በቃ የለም። እግዚአብሔር ክብር ለእግዚአብሔር ይሁን። እግዚአብሔርን አመስግኑልኝ። ኢየሱስ ያድናል። አሜን አሜን። ኢየሱስ ያድናል። አሜን። ስለዚህ ታላቅም ነገር በህይወትሽ ላይ አወጅኩኝ። አሜን አሜን። ነው ወይ? አሜን። ቤትሽ ውስጥ የእግዚአብሔር መልአክ ስጦታ ይዞ ሲገባ ይቻላል። አሜን ሃሌሉያ። ኢየሱስ ጌታ ነው። አሜን። አዳጋ ዳጋሳ። አሜን አያ። አሜን ሃሌሉያ። ኢየሱስ ጌታ ነው።